ሃይ እንደምናችሁ የጌታ ሰላም ፍቅር አንድነት በረከት ከሁላችንም ጋር ይሁን። አሁን እንዴት እንደምሰራ እንግዲህ እናየዋለን። እንከታተል እስከመጨረሻው። Not to turn around, throw it away, see if you'll let go of me when you're not holding me. I can see it. ይሄ አሁን በጣም ይጠቅመናል እንዳይቃጠል ወይንም እንዳይቆሽሽ የሚረዳን ነገር ነው ማለት ነው። ይሄ በማንኛውም ስቶር ይገኛል። ከላይ የምንሰራቸው ነገሮችን በንጽህና ለመስራት በጣም ጠቃሚ ነው። ሁለተኛ ደግሞ እንዳይቃጠል ያደርግልናል ማለት ነው። አሁን አይረኑ ላይ ካደረግን በኋላ እንደዚህ በማልበስ እንሰራዋለን ማለት ነው። እስከመጨረሻው እንግዲህ እንከታተል ያለውን ነገር። ቁጥሩ ይሄ ነው እንግዲህ ከቁጥሮች ውስጥ የምንፈልገውን ፕረስ ለማድረግ የምንፈልጋቸውን ቁጥሮች የራሳችን ምርጫ ነው ማለት ነው። ከዛ በኋላ አይረኑ ላይ እንደዚህ እናዘጋጃለን። በደንብ አድርገን ምንም አይነት ነገር እንዳይኖረው ከስር በደንብ ፍላት መሆን አለበት በደንብ። አሁን እንደገና ቁጥሩን ደግሞ እንደዚህ እንቆርጣለን ማለት ነው። የምንፈልጋቸውን ቁጥሮች ምንም ችግር የለውም። ከዛ በኋላ እንግዲህ ያለውን መጨረሻውን እንከታተል፣ ውጤቱን እናያለን።